ሁን በዳይ ሌላውን ተበዳይ አድርጎ ለማቅረብም በርካታ ገንዘብ ወጥቶ በጀት ተመድቦ ሆን ተብሎ ሁለቱን ህዝቦች ከፋፍሎ ለመብታቸው በአንድነት እንዳይቆሙ በጽናት እንዳይታገሉ ለማድረግም በርካታ ስራዎች ሲሰሩ ነበር። ለአብነትም የቡርቃ ዝምታ የሚለው የተስፋዬ ገብረአብን መጽሐፍ ማንሳት ይቻላል። የቡርቃ ዝምታ ላይ የሚነሳው ተቃውሞ በዘር ላይ ተመሰረተ ነው። አሁን ምንድነው የሚሉት? ያኖሌ ጉዳይ ነው የሚመጣው። ያኖሌ ጡት ቆረጣ ሃርማ ሙራ ያኖሌ ነው የሚባለው። ያኖሌ ጡት ቆረጣ ጉዳይ ነው የኦሮሞ ህዝብ የአማራው ህዝብ ላይ እንዲያነሳሳ ያደርጋል ነው የሚሉት። በዚህ ውይይት አንስተን ልንነጋገርበት እንድንነጋገርበት ማንሳት የምፈልገው የሁለቱን ህዝቦች ግንኙነት በተመለከተ የልሂቃንና የፖለቲከኞች የሐሰት ትርክት ነው። አንዱ የሐሰት ትርክት አማራና ኦሮሞ እሳትና ጭድ ነው የሚል የተዛባ አስተሳሰብ ነው። ግን እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበት። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበት። ቢኮዝ እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆን የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በስልሳ ሰዎችም በስድስት ሺዎችም ይጠንቀሉ አደባባይ ላይ ወጥቶ መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው። እሳትና ጭድ ነን እንዴ? ነን አይደለንም? አንዱን በዳይ ሌላውን ተበዳይ አድርጎ ለማቅረብም በርካታ ገንዘብ ወጥቶ በጀት ተመድቦ ሆን ተብሎ ሁለቱን ህዝቦች ከፋፍሎ ለመብታቸው በአንድነት እንዳይቆሙ በጽናት እንዳይታገሉ ለማድረግም በርካታ ስራዎች ሲሰሩ ነበር። ለአብነትም የቡርቃ ዝምታ የሚለውን የተስፋዬ ገብረአብን መጽሐፍ ማንሳት ይቻላል። ሁለቱን ህዝቦች የማይታረቁ ፍላጎቶች ያላቸው ህዝቦች አስመስሎ የማቅረብ አማራውን የአንድነት ብቸኛ ጠበቃ፣ ኦሮሞውን ደግሞ የመለያየት ፖለቲካ አራማጅ አድርጎ የማቅረብ ዝንባሌ ያለ ይሄ ጥላቻን የመዝራት ሁለቱ ህዝቦች እንዳይገናኙ እንዳይተማመኑ በከባድ የጥላቻ ግድግዳና በጥቁር መጋረጃ እንዲከለሉ የማድረግ ስራ ሲሰራ ለነበር መውሰድ ይቻላል። እነኚህ መፈናቀል ምንም እንላቸው ዝም ብሎ እኮ የመጡ አይደለም። ለዘመናት በጥላቻ ለጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን። ተቃውሞ ግን በቡርቃ ዝምታ ላይ የሚነሳው ተቃውሞ በዘር ላይ ተመሰረተ ነው። አሁን ምንድነው የሚሉት? ያኖሌ ጉዳይ ነው የሚመጣው። ያኖሌ ጡት ቆረጣ ሃርማ ሙራ ያኖሌ ነው የሚባለው። ያኖሌ ጡት ቆረጣ ጉዳይ ነው የኦሮሞ ህዝብ የአማራው ህዝብ ላይ እንዲያነሳሳ ያደርጋል ነው የሚሉት። ጥላቻ ጠላት የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። የአኖሌ ጭፍጨፋ በትክክል የነበረ ነው። ጥላቻ ጠላት የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። የቡርቃ ዝምታ